ክብራትና ክብራን የሰለክት ሪከርት ትምህርት ቤት አዳሚያን እንደምን አረፈዳችኋል? ሰላማችሁ ይብዛ። ያው አሁን የምናየው የተማሪዎች መታወቂያ ፎርም አሞላሉን በተመለከተ ነው። ስለዚህ አሞላሉን ስንመለከት እናንተ ጋር ይሄ ይመጣላችኋል። የተማሪዎች መታወቂያ ፎርም የምትለውን የምትመጣላችሁ። ስለዚህ እሱን ልክ ስትነኩት እንደዚህ ወደ ጎግል ፎርም የሚወስዳችሁ ማለት ነው። ወደ ጎግል ፎርም ይወስዳችኋል። ልክ እንደዚህ አይነት ነው ይመጣላችሁ ማለት ነው። ለክ እንደዚህ ሲመጣላችሁ ምንድነው ተታረጉት? ያው እንደምታዩት የተማሪዎች መታወቂያ መሙያ ፎርም 2018 እስከ 2019 እንደ አውሮፓውያን አቆጣጠር ይላል ማለት ነው። እና እንጀምራለን። እዚህ ጋር ስትጀምሩ ሙሉ ስም ከነያት ነው የሚለው። አማርኛ መጻፍ የምትችሉ ተማሪዎች ካላችሁ የአማርኛ መጻፊያ ስልካችሁ ላይ አማርኛ መጻፊያ ካለ ሙሉ ስማችሁን ከነያት በአማርኛ ጻፉት። እሱ በጣም ይመረጣል። በአማርኛ መጻፍ የማትችሉ ከሆነ አንዳንድ ተማሪዎች ስልካቸው አማርኛ የማይጽፍ ከሆነ ግን ችግር የለውም፣ በእንግሊዝኛ መጻፍ ትችላላችሁ። በአማርኛ ቢሆን ግን በጣም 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 ጥሩ ነው። ስለዚህ አሁን እዚህ ጋር አንስቲና እንደምሳሌ እንምለው። ስንሞላ እኔ አሁን ኑረዲን አልኩኝ። ቀጣይ እኔ ስልክ ሪፒት ያደርጋል። መሐመድ እንደምሳሌ ነው ሞላው። አለ ምሳሌ ኑረዲን መሐመድ አሊ አለ የኔ ስም እንደለው ማለት ነው። ኑረዲን መሐመድ አሊ አለ ማለት ነው። ከዛ በኋላ ሁለተኛ ጥያቄ ምንድነው? ክፍል ነው። ክፍል ስንተኛ ክፍል ነኝ እኔ? ስምንተኛ ክፍል ኩን ስምንተኛ፣ ሰባተኛ ኩን ሰባተኛ። እስቲ ነው ሰባተኛ ክፍል ላይ ነበርና ሰባተኛ አላለው፣ ሰባት ቁጥር እንጻፍኩበት ማለት ነው። ከዛ ስልክ ቁጥር አለች። ስልክ ቁጥር እኛ ስንፈልግ የምናገኛችሁ አንዳንድ ሰዎች የዋትስአፓችሁና የስልካችሁ መደወያ ቁጥራችሁ ስለሚለያይ ነው። ስለዚህ ስልክ ቁጥራችሁ እንላለን። የኔ ስልክ እንምለው 0097150490985 አልኩኝ። ሞላ ነው ማለት ነው። ይህኛ አሁን ከነ ኮዱ ነው የሞላሁት። ከነ ኮዱ የሀገሩ ላይ ያለውን እኔ የምኖርበት አቡዳቢ ስለሆነ የአቡዳቢ ሞላሁት ማለት ነው። ይሄ የስልክ ቁጥሬ ነው። ዋትሳፕ ቁጥሬስ? አንዳንድ ጊዜ ዋትሳፕ ቁጥርና ስልክ ቁጥራችሁ ይለያያል። ስለዚህ ግን እኛ ዋትሳፕ ቁጥራችንና ስልክ ቁጥራችን አንድ አይነት ከሆነ ራሱን እንሞላለን። 0097150490985 ሁላችንም የተለያየ ነው የሚሆነው። አንዳንዶቻችሁ ስልክ ቁጥራችሁና ዋትሳፕ ቁጥራችሁ የተለያየ ነው የሚሆነው። ስለዚህ የዋትሳፕ ቁጥራችሁን ዋትሳፕ ቦታ ላይ ትሞላላችሁ፣ ስልክ ቁጥራችሁን ስልክ ቁጥራችሁ ትሞላላችሁ። እዚህ ጋር ማሳሰብ የምፈልገው የዋትሳፕ ቁጥራችሁን የምትሞሉት አሁን ትምህርት እየተከታተላችሁበትን ያለበትን ቁጥር ብቻ ነው። ሌላ ዋትሳፕ ቁጥር ያው መሙላት አይቻልም። ራሱ የምትማሩበትን ትምህርት ብቻ ነው። ሌላ አሁን ያሉበት ሀገር ከተማ ይላል። ያሉበት ሀገር ከተማ እኔ ያለሁት ዩኤ ነው፣ አቡዳቢ። ስለዚህ አቡዳቢ ብዬ እሞላለሁ ማለት ነው። አቡዳቢ ቅርታ፣ ያው ስፔሊንግ ወይ ስለሚያደርግ ነው። አቡዳቢ እኔ ያለሁት ሄድ ነው፣ አቡዳቢ ብዬ እሞላሁት። ከዛ በኋላ ሶስተኛው ጥያቄ፣ ቀጣዩ ጥያቄ ምንድን ነው? የትምህርት ቤት ክፍያ ከፍለዋል ወይ የሚል ነው። ሁለት ምርጫዎች ናቸው ያሉት። አዎ ከፍያለሁ፣ አይ እስካሁን አልከፈልኩም። ከፍሎ ከሆነ አዎ ከፍያለሁ እዚህ ጋር ይላሉ። ከፍሎ ካልሆነ ደግሞ እስካሁን አልከፈልኩም የሚለውን ይነኩታል ማለት ነው። ከፍለው ከሆነ አዎ ከፍያለሁ የሚለውን ይነኩና የቀጣዩንም ጥያቄ መለስ ይሞሉበታል። የከፈሉበት አይነት በእጅ ለምሳሌ፣ የከፈሉት ጥያቄው ምንድነው? የከፈሉበት አይነት በእጅ ለሰው ከሰጡ የተቀባይ ስም ይጻፉ። በባንክ ከሆነ ደግሞ የከፈሉበትን ደረሰኝ በዋትሳፕ ይላኩ። እኔ ለምሳሌ የከፈልኩት በእጅ ነው። ለማን? ለአቡካሊድ። እዚሽ ጋር አቡካሊድን የአቡካሊድ እጽፍ ይሆናል ማለት። አቡካሊድ ከሆነ አቡካሊድ፣ ለኑረዲን ከፍዬ ደግሞ ከሆነ ለኑረዲን ብዬ ጽፋለሁ ማለት ነው። አቡካሊድን ጻፍኩት። ስልኬ ሪፒት ያደርጋል እንግዲህ፣ በጣም ይቅርታ። ስለዚህ እኔ አቡካሊድን ጻፍኩት። ለኑረዲን ከጻፍኩት ለኑረዲን እሰጣለሁ ማለት ነው። ለሰጡበት ሰው ስም ይጠቅሳሉ። ከዛ ትምህርት ቤቱ ያንን ሰው ያናግራል፣ ቁጥሮን ተንተርሶ ማለት ነው። አይ ካልከፈሉ ግን እዚሽ ጋራ ምንም ነገር መጻፍ አይጠበቅቦትም። ምንድን የሚሉት አልከፈልኩም በድጋሚ ብቻ ብለው፣ አይ አልከፈልኩም፣ አይ አልከፈልኩም ይላሉ። አልከፈልኩም እዚሽ ጋር አያልከፈልኩም የሚለውን ይሞላሉ ማለት ነው። ካልከፈሉ ከፍለው ከሆነ ደግሞ ያው ስሙን ይጠቅሳሉ እንዳሉት።
ድንገት ደግሞ እርሶ በባንክ ልኮ ከሆነ ደግሞ በባንክ ይሉና እዚሽ ጋር ይጽፋሉ። በባንክ ያኔ ከዛ በተጠቀሰው ቁጥር አሁን የሚጠቀስ ቁጥር አለ። በተጠቀሰው ቁጥር በዋትስአፕ ቁጥር በዋትስአፕ የበላኩበት የክፍልበት እንደረሰኝ ይልኩላችኋል ማለት ነው። ሌላው የክፍልበት የብር መጠን ድራም የግማሽ ሴሚስተር ነው የክፍሉት የሙሉ ሴሚስተር ነው ይሄንንም እዚህ ላይ መጥቀስ ይኖርቦታል። አሁን የክፍሉት በድራም ከሆነ ድራም ነው፣ ሪያል ከሆነ ሪያል ክፍሉ፣ በዶላርም ከሆነ የክፍሉበት መጠን ጠቅሰው እዚህ ጋር መጻፍ ብቻ ነው። ለምሳሌ እርሶ የክፍሉት 310 ሪያል ነው ወይ ድራም ነው? ድራም እንበል ለምሳሌ ዲኤችኤስ ይሄኛው 310 ድራም። ይሄ ዲኤችኤስ የሚለው እንዳይደነግራችሁ ድራም እኔ 310 ድራም ነው የክፍልኩት። ስለዚህ 310 ድራም ብቻ ጽፍበታለሁ ማለት ነው። 610 ድራም ክፍልኩኝ ደግሞ ተመሳሳይ መልኩ 610 ድራም እላለሁ ማለት ነው። የክፍልኩትን እዚሽ ላይ ጽፋቸዋለሁ። ሪያልም ከሆነ ሪያል፣ ዶላርም ከሆነ በዶላር መጠን ነው እዚሽ ጋር አመዋለሁ። ሌላኛው ጥያቄ ደግሞ የሚመጣው ለ8ኛ እና ለ10ኛ ክፍሎች ብቻ አይደለም። ይሄ ፎርም ሞልቷል ወይ የሚለው ጥያቄ ከመጣለት የሚመልሱት ማለት ነው 8ኛ እና 10ኛ ክፍል ተማሪዎች ናቸው። ይሄ በዋነኛነት ይሄ ጥያቄ የሚጠየቁት ማለት ነው። ስምንተኛ እና አስረኛ ክፍል ተማሪዎች ያለምንም ጥርጥር እዚሽ ጋራ ጊዜ ገደብ ተሰጥቷል። በእርግጠኝነት ፎርሞልቶ መሆኑን አለበት። ስለዚህ ፎርሞልቷል የሚል ጥያቄ ከመጣሉ አዎ ፎርሞልቻለሁ ብሎ የሚለው ይሞላሉ። ስምንተኛ እና አስረኛ ክፍል ማለት ነው። የግድ መሙላት ስለነበርባቸው እነሱ አይ እርሶ ሰባተኛ ክፍል ከሆኑ፣ ስድስተኛ፣ አምስተኛ፣ ዘጠኛ ሌላ ክፍል ተማሪ ከሆኑ ደግሞ አይ አልሞላውም የሚለውን ይነካሉ ማለት ነው። ከዛ ሌላኛው ደግሞ ዋናው ነጥብ መታወቂያው ላይ ፎርድ ፎቶግራፊ ኖረው ወይ? አሁን አንዳንድ ቶቻችን ሙተነቂብ ስለሆኑ ያለ ፎቶ ይሰራልኝ ነው የሚሉት አንዳንዱ ደግሞ በፎቶ ይሰራለታል። ኖርማሊ መታወቂያ ማለት መለያ ነው። መለያው በፎቶ ቢሆን ይመረጣል። በፎቶ ካልሆነ ደግሞ ያለ ፎቶም ሊሆን ይችላል። ስለዚህ መታወቂያው ላይ ፎቶግራፊ ኑሮ ወይ የሚል ከመጣለት አዎ ይላሉ። የሚፈልጉ ከሆነ ፎቶግራፊ ኑሮ የሚፈልጉ ከሆነ የማይፈልጉ ከሆነ ደግሞ አይ ያለ ፎቶ ይሰራልን የሚለውን ይነካሉ። እርሶ መታወቂያ ለፎቶግራፍ እንዲኖረው የሚፈልጉ ከሆነ አዎ ብለው ከነኩ በኋላ መታወቂያ ለፎቶግራፍ እንዲኖረው የሚፈልጉ ከሆነ ሙሉ ስምዎን፣ የትምህርት ክፍልዎን በመጥቀስ አንድ ፎቶግራፍ በዋትስአፕ ይላኩ ይላል። እዚሽ ጋራ ምንድን ነው ለምሳሌ መታወቂያዎቸው ላይ ፎቶ እንዲኖረው የምትፈልጉ ከሆነ አንድ እህታችን ለምሳሌ መሪማ የምትባሉ እህታችን አሁን እዚህ ጋር ፎርም ሙላቸው እንደ ምሳሌ ንውሰድና መሪማ የምትባሉ እህታችን መታወቂያ ላይ ፎቶግራፍ እንዲኖረው የምትፈልግ ከሆነ ምን ታደርጋለች? በዋትስአፕ ቤትኛ ዋትስአፕ 0097-1522-77-52-49 እዚሽ ጋር የተጠቀሰችው የለም። ይሄኛው በዚኛው በዚችኛው ዋትስአፕ ምን ያደርጋሉ? እርሶ ይልካሉ ማለት ነው። ምን አንድ ጉድ ፎቶግራፍ ማለት ነው። አንድ ጉድ ፎቶግራፍ በስልኮ የሚነሱት ፎቶ ቤቱ የሚነሱት እንደፈለጉ ብቻ ጉድ ፎቶግራፍ፣ መታወቂያው ላይ ሊለጠፍ የሚችል ጉድ ፎቶግራፍ በዚህ ዋትስአፕ ይልካሉ ማለት ነው። በዚህ ዋትስአፕ ይልካሉ አንድ ጉድ ፎቶግራፍ። ከዛ እሺ ያው እሺ የሚለው አይ የማይፈልጉ ከሆነ ደግሞ ያን ያልፈልግ የሚያሉ ከሆነ አይ አልፈልግ የሚለውን የሚነኩት። ውድ ፎቶግራፍ በዋትስአፕ ሲልኮ ግን ያለምንም ጥርጥር ፎቶውን ብቻ ሳይሆን የሚልኩት ሙሉ ስሙን ከናያቶና የትምህርት ደረጃውን በመጥቀስ ጭምር ይሆናል ማለት ነው። ሌላው የትምህርት ቤት መጽሐፍ ተቀብለዋል የሚል ነው። ሌላው የትምህርት ቤት መጽሐፍ ተቀብለዋል የሚል ነው። ከተቀበሉ አዎ የሚለውን ይነካሉ። ካልተቀበሉ አይ አልተቀበልኩም እፈልጋለሁ ይላሉ። የሚፈልጉ ከሆነ ማለት ነው። በድጋሚ መጽሐፉን እንዲሰጡ የሚፈልጉ ከሆነ እስካሁን ካልተቀበሉ፣ አይ መጽሐፉን የማይፈልጉት ከሆነ ደግሞ አልተቀበልኩም፣ አልፈልግም ወይም አልችልም ብለው እዚች ጋር ይሞላሉ ማለት ነው። ሌላው ሶስተኛው ሌላ የተለየ አስተያየት ጥያቄ ካሉት የሚል ነው። ጥያቄ ወይም አስተያየት ካሉት አስተያየትና ጥያቄውን እዚህ ላይ ይጽፋሉ። ጥያቄና አስተያየት ከሌሉት ደግሞ የለም ብለው ብቻ እዚች እችን ይዘጉታል ማለት ነው። የለም ብለው ይጨርሳሉ። ጥያቄና አስተያየት ካሉት ግን እዚሽ ላይ ጥያቄና አስተያየትን ይጽፉና ከዛ መጨረሻ ላይ እችን ሰሚት የሚለውን ይነኩታል ማለት ነው። ልክ ሰሚት የሚለውን ሲነኩት ምን ይወስዱታል? የተማሪዎች መታወቂያ መሙያ ፎርም 2015-2019 እንደ አውሮፓውያን አቆጣጠር እናመሰግናለን፣ መታወቂያ ተሰርቶ እንዳለቀ እናሳውቆታለን የሚል ይመጣሉታል። ይህ ከመጣሉ አለቀ ጨርሰዋል ማለት ነው። ግን ሁለት ሶስቴ መሙላት ስለማይቻል ሲሞሉት መጀመሪያ ይህንን ቪዲዮ በደንብ ተከታተሉትና ከዛ ፎርሙን ሲሞሉት በስነ ስርዓት ይሙሉት ማለት ነው። መታወቂያው በጣም ወሳኝነት ስለሚኖረው። ጀዛኩሙላሁ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ። በነገራችን ላይ ይቅርታ፣ ይህንን ፎርም ሙሉት። ምክንያቱም ይህንን ፎርም
ሁሉም ተማሪ መሙላት ያለበት። የመጀመሪያው መታወቂያ የሚፈልግም የማይፈልግም ቢሞላ ይመረጣል። ለምን ፈተናዎች የሚመጡት በእንደዚህ አይነት መልኩ ነው። ወደፊት ፈተናዎች የሚመጡት ለምሳሌ ግማሽ ሴሚስተር እና ዋና ሴሚስተር እንደተነጋገር ነው በሊንክ ነው የምትፈተኑ ተብሏል። ሊንኩ ይሄን የሚመስለው። ስለዚህ ይህን ፎርም ስትሞሉ የምትፈተኑት ፈተና ምን ሊመስል እንደሚችል በዚሁ አጋጣሚ ትረዱታላችሁ ማለት ነው። ሰላም አለይኩም።